የትግራይ ህዝብና መንግስትን ምርጫ የማካሄድ አቋም በመደገፍ ስድስተኛውን ክልላዊ ምርጫ ለማካሄድ ዝግጁ መሆናቸውን የአላማጣ ከተማ ወጣቶች ተናገሩ። ምርጫው ሳይደናቀፍ ፍጹም ሰላማዊ በሆነ መንገድ እንዲካሄድ መስዋዕትነት እስከመክፈል ድረስ ዝግጁ መሆናቸውን ወጣቶቹ ገልጸዋል። ክብርት ኃይለ የኮሮና ቫይረስ ወረርሽኝ ጉልበታቸውን ያብረከረካቸው የተለያዩ የዓለም ሀገራት እንኳን ወረርሽኙን እየተከላከሉ የህዝብ መሰረታዊ መብት የሆነውን ምርጫ ሲያካሂዱ ከመጀመሪያውም ምርጫውን ለማካሄድ እንብዛም ፍላጎት ያልነበረው የኢትዮጵያ መንግስት ግን ኮሮናን እንደ ምክንያት በመጠቀም ምርጫውን ላልታወቀ ጊዜ አራዝሞታል። ይህ ሆኖ ሳለ ታዲያ ምርጫውን ለማካሄድ የወሰነው የትግራይ ክልል ህዝብ መጀመሪያ በጠቅላይ ሚኒስትሩ ዛቻና ማስፈራሪያ ቀጥሎም የማጥላላት ዘመቻ የተከፈተበት ቢሆንም ኮሮናን በመከላከል ክልላዊ ምርጫቸውን ለማካሄድ ዝግጁ እንደሆኑ የአላማጣ ከተማ ወጣቶች ተናግረዋል። ታሪካዊ ምርጫ በመሳተፌ በጣም ደስ ይላል። ምክንያቱም ይሄ ማለት እኛ ራሳችን በራሳችን እንደወጣት እንደኛ ራሳችን በራሳችን የራሳችንን ምርጫ መምረጥ ስላለብን ግዴታ ዲሞክራሲ እስከተባለ ድረስ ዲሞክራሲያዊ ደግሞ ምርጫ እንዲካሄድ ግዴታ በየአመቱ መካሄድ ስላለበት ያንን ደግሞ ማለት ነው ግድ ስለሆነ መካሄድ አለበት። ከወረሽኑ አንጻርም ኮንም በሁሉ ነገር ሪጂጁ ነው ይሄ ነገር ወደምጫ የሚያደርጋለው መጀመሪያ ምራቅ በመሆን ደስተኛ ነኝ። የትግራይ መንግስት ጥሩ ነገር ያደረጉ ነው ያሉት። አንደኛ ነገር ህብረተሰቡን ፍላጎቱን ሪጂጁ በመሆን መንገድ ማዘጋጀት ደስ ይላል። በእውነት ለማናገር በዚህ ታሪካዊ ምርጫ በመሳተፌ እንደ ወጣት አላማጣ ሆነ እንደ ክልል ትግራይ በጣም ደስተኛ ነኝ። ምክንያቱም ለሀገራችን በቃ ይሄ የመታፈን አሁን የመገዳደል ወይ ደግሞ ብሔርን የመለየት ሁሉም ነገር ያመጣው አፈሪታ ስላለ በክልል ትግራይ ላይ ምርጫ በመካሄዱ ግን በእውነት ከመናገሩ በላይ ከመናገሩ እንደወጣት ደግፌ በጣም ደስተኛ ነኝ። ወጣቶቹ በአሁን ወቅት አሳማኝ ባልሆነ ምክንያት ስልጣን ለማራዘም እየታከተ ያለው የትግራይ ክልል መንግስት ሳይሆን የሀገሪቱ መሪ እንደሆነ ግልጽ ሊሆን እንደሚገባና ክልላዊ ምርጫው እንዳይደናቀፍ መስዋዕትነት እስከ መክፈል መዘጋጀታቸውንም ገልጸዋል። ያው ከጸጥታ ኃይሎች ከጤና ኃይሎች ጎን ሆነን የኮሮናውም እና በመሃል ላይ በዚህ በእኛ ሰላማችን እንዳይደፈርሱብን ሊገቡ ያሉ ኃይሎች እየተከላከልን ነው እንገኛለን። ሆነም ቀረ መምረጥ ራሳችንን በራሳችንን ማስተዳደር እስካለብን ድረስ ማንም ሰው ማንም ሊያግደን አይገባውም። አስፈላጊ ከሆነ እስከ መስዋዕት ድረስ ምን ሄድበት መንገድ ሊኖር ይችላል። እንደወጣት እና ይህንን ምርጫ ለማደናቀፍ የሚፈልግ ኃይል ደግሞ ማንኛውም ወጣት ይገነዘባው ነው ያቀዋል። በተለይ ለብርጽግና ፓርቲዎች ቢገባቸው እኔ አገልግሎቴን አብቅቻለሁ ስለዚህ የሚያስፈልጋችሁን ሰው ምረጡ ነው በቃ መልክቱ ማለት ነው። ቢገባቸው እኛ ብቻ ወንበር እና ያዝ አይደለም። እኔ ሰሰማ በሚዲያም በምንም ወያኔ ስልጣኑን ለማስረዘም እንዲህ ምናምን የሚያስረዝመው ሌላ ፓርቲ ነው። ቢገባን በተለይ ወጣቶች አንደርስታንድ ወይ ደግሞ አሱ ይማድረግ ያለባቸው ይሄን ነው